ያነስስት ለሀገርና ለህዝብ በተኖረው የ87 አመታት የህይወት ጉዟቸው ሀገርን ለዓለም የማሳየትን ጥበብ በስራዎቻቸው አስተምረዋል። ሀገራቸውን ከብሮ ያስከበሩት ያርሶ አደሩን ህይወት ለመለወጥ በመርምሮቻቸው በኩል ተጨባጭ መፍትሄን ያሳዩት ሎሬት ዶክተር መላኩ ወረደ አንጋፋውን የኢትዮጵያ ብዝሃ ህይወት ኢንስቲትዩትን ከመሩ ቀደምት ኃላፊዎች መሃልም ስማቸው በክብር ይነሳል። ከሁሉ ገዘፍ ብሎ ግን በአፍሪካ የመጀመሪያውን የጂን ባንክ በመመስረትና ለ16 አመታት በመምራት ሚናቸው ደምቆ ይታያል። በዚህ የጂን ባንክ ውስጥ አሁንም ድረስ እሳቸው የቀረጹት መንገድ መሰረት ሆኖ በሀገር ውስጥ ባለሙያዎች የሚመራ የተከበረ ተቋም እንዲሆን ማስችለዋል። የጂን ባንኩን ስራ ማሻሻሉን ማድረጉን የጀመርነውና ያን ያህል ነው ማቀው እንዳለቃም እንዳስተማሪም እንደታላቅ ጓደኛም ነው ማቀው ያንዳንዳቸው ደግሞ ሲቀመጡ ኮዳላቸው በዛ መሰረት ከዛ ይወጣና ይሰጣልና በዛ መልኩ በቃ በጣም ደረጃውን የተበቀ መረጃ ያያዙም ምንም የተመሰገነ ጂን ባንክ ነውና ብዙዎች ከዛ መጥተው ተመረዋል። የማዳበሪያው የኬሚካሉ የምናምን በተፈጠረበት ጊዜ ትላልቅ ኩባንያዎች ያንን ቴክኖሎጂ ነጥቀው የምግብ ምንጮችን የዝርያ የሰብል ዝርያ ምንጮችን የመቆጣጠሩ ሁኔታ አዝማሚያው አደገኛ ስለነበር ይህን ጉዳይ በመገንዘብ በየዓለም አቀፉ መድረክ ላይ ይህን ሲያስተጋባ የነበረ ነው። ዓለምን ወደ አደጋ ሊመራት በሚችል መልኩ ያለን ስለምንገኝ የሚል ነበረው። ብዙዎቹ ያው አላማቸው የታዳጊ ሀገሮችን ገበያ መቆጣጠር አርሶ አደር ዘሮች ከገበያ እንዲወጡና የነሱ ያን እየሸጡ ያን ትርፍ ማግኘት ስለሆነ የሚፈልጉት እነዚህ ዓለም አቀፍ አጀንዳዎች ላይም ሲነሳ ብዙ ጊዜ አይፈልጉም። ያው እሳቸውም አይተውም በእንደዛ እያለ ነውና ፋርመርስ ራይት እንደ አንድ ትልቅ ኢሹ እንዲገባ ማድረግ የቻሉ ናቸው። የረጅም ጊዜ ስልጠናዎችንም የአጫጭር ጊዜ ስልጠናዎችን በተለያየ ጊዜ ሲሄዱ እያመቻቹ ነው የሚመጡትና ብዙዎቹ አሁን በእሳቸው ጊዜ የተማሩ ናቸው። እስከ ጂን ባንክ ዳይሬክተርነት ከዛም አልፎ ወደ ኢንተርናሽናል ተቋሞች ሁሉ ሄዱ ብዙ አሉ። ትላልቅ ባለሙያዎች፣ መሪዎች፣ ተመራማሪዎች፣ የፕሮግራም መሪዎች እነዚህ እዚህ ሰልጥነዋል። ዛሬ ብዙ ደረጃም የደረሱበት ነው። እንግዲህ የመላኩ ትምህርት ቤት ይባላል። ስኩል ኦፍ ቶት አይነት ማለት የእሳቤ የግንዛቤን አቅጣጫ የማስያዝ አካሄድ ስለሆነ በዛ መልኩ ነው የሚታወቀው። አንጋፋው ተመራማሪ ሎሬት ዶክተር መላኩ ወረደ በብዝሃ ህይወት ዙሪያ ጥልቅ ምርምር በማድረግ በኢትዮጵያ የዘረመል ምህንድስና ላይም በርከት ያሉ ጥናቶችን በማድረግ ይታወቃሉ። በመምህርነትም የጅማንና የሐዋሳን እርሻ ኮሌጆች በመምራት የእሳቸውን ፈለግ የተከተሉ ሙያተኞችን አፍርተዋል። ሌክቸር እንዲሰጡላቸው አንዴ ማብራሪያ እንዲሰጡ በጣም በብዙ ጥያቄ ነው። የተወሰኑ ጊዜያትን እንደ ሁል በአብዛኛው በጉዞ የሚያሳልፉበትን ጊዜ ነበረ ቀደም ሲል እና በተለይ የሰብል ዝርያዎችን ባሉበት አካባቢ የማንበር ስርዓት የሚባለው በዘቦታይ ማንበር ስርዓት የሚባል አለ። ያንን በዓለም ደረጃ እውቅና እንዲያገኝ ያደረጉት እሳቸው ናቸው። ያበዱ ልጆች መጡ፣ የመላኩ ሰራዊቶች ስትንባል ድረስ ነበር። በእውቀት በደንብ አድርጎ ስላስታጠቀን መንገዱን ስል እናነባለን፣ ብዙ አክሰስ አለን ለመረጃዎቹ፣ በይዘት ነው ያዘጋጀን። ይህን ተነስ ይህ እንዲያርግ በሚል መልኩ ሳይሆን በደንብ አድርጎ ነው የሚያዘጋጅሽ፣ እና እናት ልጇ እንደምታሳድግ አይነት ነገር ማለት ነው። እና ከዛ አንጻር ነው አሁን ያለው ነገር የመጣው። ዝም ብሎ በክስተት አልመጣም፣ በሂደት ነው በእድገት የመጣው። ትምህርት ቤቴ ነው ማለት ይችላሉ። ለእኔ እሱ ማለት ነው። ማንበብ ይወዳሉ፣ በየጊዜው ያነባሉ፣ ራሳቸውንም አብዴት ያደርጋሉ፣ ሌሎችም እንዲያነቡ ያበረታታሉ፣ ይመክራሉ። እንደ አባት ሁሉንም የሚመክሩ እንትን ናቸው። በተለይ ማያ ሰው ራሱን ማሻሻል እንዳለበት፣ በእውቀትም ከፍ ማለት እንዳለበት ሁል ጊዜ ያበረታታሉ። ጂን ባንክ ውስጥ ትንሽ አቧራ ወረቀት ላይ ወለል ላይ ካየ ይጮሃል እና ለምን እናንሳለን የሚል አይነት እንትን አይነት አለ እና ይቆጣል፣ ግን ቂም የለውም። የሚቆጣው በስራ ላይ ነው። በሌላ መልኩ ምንም ነገር የለም። አትነሱ ነው በቃ፣ አትነሱ፣ ማነስ የለም።
زاینت نونم من میکایمو یارشاد دروچ مفت میبالم سعندی کاتد دلگ دشیار قال نه یارشاد دروچ مفت من نلچو من دنچو اندارشاد در رون میفلگون مزرعه کزام مالشو مسکمت لگاتای زر مکمت مشهد ملاوت میلود نچو تکلیعیا کولیگ نو تکلیعیا بالمویا حساب نمیشد حساب نمیکبر باویت تدرگو آدیس نگروچن لمفتر بدلا نگت آچای شدیشان اندگه نا نرتك أدمينو ميجا فافش تيجين تتناكرين بتسافي يمدر أستماريبنو عليك أمنو مكاريبنو نا قادني أمنو ميونو يمويام قادني بنا أكتاج أسيسشا نزيه نرسونا كهجرالفو بعلمك في درجة كتلايوتها قامات ينام سجن عدلن أو كناو جناجين توال بجينيتيك هاب تزوريا لبركتو تاستوازو يا رايت لايفليهود أوارد تشلامينا تشو ከካምብሪጅ ዩኒቨርሲቲ የ21ኛው መቶ ክፍለ ዘመን የህይወት ዘመን አብርክቶ ሽልማት ተበርክቶላቸዋል። በተለይ የራይት ላይቭሊሁድ አዋርድ ወይም የኦልተርኔት ኖቤል ፕራይዝ የሚለውን የተሸለሙበት ጂን ባንክና አርሶ አደሮችን አቀናጅቶ በሚሰራው ስራ ነው። ከዛ ጋራ በየአመቱ የሚካሄድ ያለመከፍ ስልጠና ነበር። በደንብ ካሪኩለም ተቀርጾለት አንድ ሳምንት ከተለያየ ሀገር የጂን ባንክ አላፊዎች በባዮዳይቨርሲቲ ኤክስፐርቶች የተለያዩ መጥተው የኒጆን በዛ ላይ መስራት ነው ይፈልጉ መጥተው ሲስልጣና ይወስዳሉ። የጂን ባንኩን ይጎበኛሉ። መስክ ላይ ሄዶ የርሶ አደሮችን የዘር ባንክ ያሉ መስክ ላይ ናሙናን እንዴት እንደሚሰበሰብም ተግባራዊ ትምህርት ይወስዳሉና ያ ለአንድ አምስት አመት መስለኛል እንደዛ ቀጥሏል። ለሀገር ውስጥ ባለሙያዎች ደግሞ ሶስት ዙር ተካሂዷል። በ90ዎቹ መጀመሪያው መጻፍ ለመጻፍ እየተዘጋጁ ነበር ባለፈው ሳገኛቸው አንክሽል ማይጨው ያልተሳካ መስለኛል። ለምን በአግራዊ ሀብት ላይ ኢንቨስት እናደርግም በመርምሩ በቴክኖሎጂው ለምን ጥገኛ ምን ሆነው ጥገኛውንም ቀረና አሁን ዘይሰብል ዘር በጣም በጣም ከጥገኝነት መውጣት አልቻለም። ይሄ ነበር በጣም ከሁሉም በላይ